ሰላም ሰላም ውድ የባሳፕ ቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም እኔ አለሁላችሁ እግዚአብሔር ይመስገን ይሁን። ዛሬ እንግዲህ የምናየው እንዴት አድርገን ቪዲዮ ኤዲት ማድረግ እንደምንችል ሙሉን ስቴፑን አሳያችኋለሁ ማለት ነው። እንግዲህ በመታስተምሩት ቱቶሪያሎች ሊሆን ይችላል ስላይድ ፎቶዎች ስላይድ ሾው በፎቶዋችሁ ጀርባ ባክግራውንዱ ሙዚቃ እንዴት ማስገባት እንደምትችሉ እንዲህ ቱቶሪ ያስተማራችሁ ማንኛውም ነገር ያወራችሁ ቆሃና ፕላስቲካሎች እንዴት ማጫወት እንደምትችሉ አሳያችኋለሁ ማለት ነው። እንግዲህ አንድ የጠየቀኝ በቴሌግራም የጠየቀኝ ልጅ ይሄ ቪዲዮ ምናልባት መልስ ሊሆን ይችላል ማለት ነው። አይፑላችሁን ደግሞ እንደምትወዱ ተስፋ አደርጋለሁ ማለት ነው። እንግዲህ ለመጀመሪያ ጊዜ ወደ ቻናሌ መጣችሁ ካላችሁ ስሜ ባስሌል ይባላል። የቻናሉም ስም ባሳፕ ቲቪ ይባላል። በቻናሌ የተለያዩ የዩቲዩብ ማሳደጊያ ቱቶሪያሎች ሰርቻለሁ ማለት ነው። ገብታችሁ ሁሉንም እያንዳንዱ ማየት ትችላላችሁ። እንዲሁም የኦንላይን ስራዎችን እየሰራኋቸው አሉ። ወደፊትም እንግዲህ ምሰራ ይሆናል ማለት ነው። እንግዲህ ቆይታችሁ ከኔ ጋር ይሁን። እሺ፣ ምንድን እናደርገው? በመጀመሪያ ጊዜ ወደ ቻናላችን እንሄዳለን ማለት ነው። ወደ ዩቲዩብ ስቱዲዮ ማለት ነው። ያው ዩቲዩብ ስቱዲዮን ትነካላችሁ። ከዛ ዩቲዩብ ስቱዲዮ ላይ እንደገባችሁ ቀጥታ እዚህ ጋር ቪዲዮ ፕሌሊስት ኮሜንት በሚለው ተርታ ስር ወደ ታች ዝቅ ትላላችሁ ማለት ነው። እዚህ ጋር አውዲዮ ላይብረሪ የሚባል አለ። አውዲዮ ላይብረሪውን አንድ ትነካላችሁ። እንግዲህ ይሄን ማሳያችሁ ምንድነው ፍሪ የሆኑ ሙዚቃዎችን ልታገኙባችሁ ነው። ከየትኛውም ቦታ ልታገኙ ትችላላችሁ፣ ነፃ የሆኑ ነገር ግን በዩቲዩብ የምንለቋቸው ከሆነ ይሄኛው ዩቲዩብ አውዲዮ ላይብረሪ በጣም ወሳኝና ጋራንቲ የሆነ ስለሆነ ከዚሁ መጠቀም ትችላላችሁ ማለት ነው። እንግዲህ እዚህ ጋር የተለያዩ ሙዚቃዎች አሉ ዩቱብ ላይ ማለት ነው። ምንም ክሬዲት ምናምን ሳትሰጡ ቀጥታ ዳውንሎድ አድርጋችሁ በራሳችሁ መጠቀም የምትችሉባቸው ብዙ አይነት ሙዚቃዎች አሉ ማለት ነው። ከዛ ከዚህ ውስጥ እንግዲህ ሙዚቃዎቹን ከፈለጋችሁ ከፍታችሁ ታዳምጣላችሁ። የተመቻችሁ ሙዚቃ ካለ እችኛው የዳውንሎድ ምልክቷን ነክታችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። እንግዲህ እኔ ዳውንሎድ ያደረግኩ ስላለ እስቲ አሁን ቀጥታ ወደዛ ሄዳለሁ ማለት ነው። ኦኬ እሺ፣ አሁን ምንድን የምናደርገው መጀመሪያ ሶፍትዌር ያስፈልገናል። እንግዲህ አሁን እኔ የማሳያችሁ ፊልሞራ በሚባል ነው። ይሄኛው ፊልሞራ አለ ማለት ነው። ይሄ ፊልሞራ አለ። በዚህ ፊልሞራ ላይ በጣም ሁል ጊዜ ቪዲዮ ስሰራ ኤዲት ምናምን የምጠቀመው በዚህ ነው። ኢቨን አኒሜሽን ቱቶሪያሎችን ያለፉ ሜይ ቢ ያላያችሁ ካላችሁ በዚህ ነው የምጠቀመው ማለት ነው። እናንተ ተጠቀሙት። ኢቨን ብዙ ሰዎች ፊልም ምናምን የሚሰሩ ልክ እንደ አዶቢ ፕሪሚየር ፕሮ ቀጣይ ይሄኛው ፊውቸር በጣም ምርጥ ነው ማለት ነው። ይሄኛው ሶፍትዌር በጣም ብዙ ፊውቸሮች አሉት፣ ተጠቀሙበት ማለት ነው። እሺ አሁን እንግዲህ ለምሳሌ እኔ ያዘጋጀሁት አለ ማለት ነው። ያው እዚህ ጋር መጀመሪያ ላይ የምታዩት ሙዚቃ ፍሎር ታንጎ የሚባል ሙዚቃ አለ ማለት ነው። ከዩቱብ ያወረድኩት እሱን እስቲ አሁን ለምሳሌ ልውሰደው። ወዴት ወስደዋለሁ? ወደ ፊልሞራ። ቀጥታ ድረግ ነው የምታደርጉት። ወስዳችሁ ድረግ አድርጋችሁ ትወስዱትና መልሳችሁ እዚህ ላይ ጣል ታደርጉት አላችሁ፣ ቀጥታ ይገባል ማለት ነው። ለምሳሌ አንድ ሙዚቃ ወስጃለሁ ማለት ነው። እንግዲህ ደግሞ አሁን ደግሞ ፎቶዎችን ነው የፈለኩት። ፎቶዎች ከበኒ ፎቶዎች ላይ ከኋላ ባክግራውንድ እንዲገባ ነው የፈለኩት። እስቲ አሁን ደግሞ ወደ ፎቶ ሄዳለሁ ማለት ነው። ፎር ኤግዛምፕል እንደዚህ የሚያክል ልውሰድ። ማርክ አድርጌያለሁ። ድረግ ታደርጉና እዚህ ጋር መታችሁ ጣል ማድረግ ነው። ስታደርጉት ይገባል ማለት ነው። አያችሁ፣ ይህንን በሚኒማይዝ እናደርገዋለን። ገባ። አያችሁ፣ ሙሉ ገብቶልኛል ማለት ነው። እስቲ አሁን ለምሳሌ አንድ በአንድ እየሳባችሁ ወደዚህ ታመጣላችሁ። ይህንንም ፎቶ እየሳባችሁ ወደዚህ ማምጣት ብቻ ነው። ይህንንም ታመጣላችሁ። ይህንንም እንደዚህ እያደረጋችሁ ታመጣላችሁ ማለት ነው። እንግዲህ እንደምታዩት ስንት ፎቶ አለ? ሶስት፣ አራት፣ አምስት ፎቶ መርጫለሁ። እናንተ የፈለጋችሁትን ፊልም፣ ሙዚቃ፣ ቱቶሪያል የሚሰሩትም ካላችሁ እዚህ ጋር ታመጣላችሁ። ከዛን ባክግራውንድ ነው። ባክግራውንድ ምንድን ነው የሚሆነው? ከኋላ ነው የሚሆነው። አንዴ ለምሳሌ ሙዚቃ ስሰሙ የሆነ ቲቶሪያል አንድ ሰው እያስተማረ ሙዚቃ ምሰሙ ከኋላ ነው ስለሆነ ያንን ባክግራውንድ ቅድም ያስገባሁትን ሙዚቃ ወደ ላይ ልና ይሄኛውን ፍሎር ታንጎ የሚለው እሱን ይዝና ደብል ክሊክ ነክቼ ሳብ አረጎና ከስር አስገባለታለሁ። አያችሁ፣ ከስር አስገባለታለሁ ማለት ነው። ይሄ ገባ ማለት ነው። ከሙዚቃ ከላይ ፎቶ አለ፣ ባክግራውንድ ደግሞ ሙዚቃው ይጫወታል ማለት ነው። እስቲ ለምሳሌ ያክል ፕሌይ ብለን እንሞክረው። ያው እንደምታዩት እንደዚህ ነው ማለት ነው። ፎቶ አለ፣ ከስር ደግሞ ባክግራውንድ ሙዚቃ አለ ማለት ነው። በጣም ደስ ይላል ማለት ነው። እዚህ ጋር አንድ ነገር ልጨምርላችሁ የምፈልገው ትራንዚሽን እንዲህ መጠቀም ይችላል። ከአንድ ነገር ወደ አንድ ነገር ሲሄድ አለ አይደለ እልፍ ምናምን ነገር የሚለውን ነገር እስቲ በፎቶ ይሄ ላሳያችሁ። ለምሳሌ የመጀመሪያ ፎቶ ላይ አደርገዋለሁ። ከዛን እዚህ ጋር ፊልሞራ በጣም ደስ የሚለው ቀለል ያ ሁሉ ነገር ግልጽ ነው እዚህ ጋር ማለት ነው። እዚህ ጋር ሚዲያ፣ ሙዚቃ፣ ቴክስት ብለው ከዚህ ከተዘረዘሩት ውስጥ ትራንዚሽን የሚለውን እንነካዋለን ማለት ነው። ከዛ እዚህ ጋር በጣም ብዙ የሆኑ ትራንዚሽኖች አሉ ማለት ነው።
ከፈለጋችሁ ደግሞ ፊሊሞራ ኢፌክት ስቶር ውስጥ ገብታችሁ ደግሞ ሌላም ደግሞ ተጨማሪ መውሰድ ትችላላችሁ። አሁን ለምሳሌ እኔ ውስጥ በጣም ብዙ አሉ። ይሄ በጣም ያገር ነው ያለው ብዙ አሉ ማለት ነው። እስቲ አሁን ለምሳሌ ለመጀመሪያ ያክል ይሄኛውን ልምረጥ ውስጥ ይሄኛውን ሳባረኩት ያው ሳባረጌ ወዴት ነው ማረገው? በፎቶና ፎቶቹ መሃከል ላይ አረጋዋለሁ። አያችሁ ቁጭ አደረኩት ማለት ነው። በፎቶቹና ፎቶቹ መሃል ላይ አረጋኩት። ከዛን እስቲ ከእንደገና እናርገውና ወደ አንዱ ሲያልፍ ሚሆን የሚፈጠረውን እናያለን ማለት ነው። ያው እንዳያችሁ ታያችሁ እንዲግልጥ ምናምን አለ። በጣም ብዙ አይነት አለ። እዚህ ጋር ቀጥታ ድረግ አድርጋችሁ ሳታመጡት ራሱ እዚህ ጋር ቼክ ማድረግ ትችላላችሁ ምን ሊመስል ይችላል። ለምሳሌ ይሄኛውን ለሚያው መጀመሪያ ላይ ያለው እስቲ ይሄኛውን ክሊክ አድርገነው ሳንስበው እዛው ላይ እዚህ ላይ ነክተነው ከዛ እዚህ ጋር ፕሌ እንለዋለን። አያችሁ እንደዚህ አይነት ፊቸር ነው። ልክ አንዱ ወደ አንዱ ሲሄድ እንዲህ ወደዚህ ታች ይላል። ይሄኛው ደግሞ እስቲ ነው ፕሌ ወደ ታች ነው። በቃ ብዙ አይነት አለ። በጣም ብዙ አይነት አለ። እኔ የምጠቀመው በእነዚህ ነው ማለት ነው። በቃ እንደነዚህ አይነት ነገሮች አሉ ማለት ነው። ትራንዚሽን እስቲ አንድ እናስገባችሁ የተለያዩ ትራንዚሽኖችን እናስገባና እናያቸው። ይሄንን ላስገባው። ኦኬ ሌላ ደግሞ ይሄኛውንም ላስገባው። ከዛን ይሄኛውን ላስገባው። ከዛን ከእንደገና እናረጋውና ፕሌ እንለዋለን ማለት ነው። ያው እንግዲህ እንዳያችሁት ነው። አሪፍ ነው፣ ደስ ይላል ማለት ነው። እንግዲህ ሙዚቃዎችን እንዲ ባክግራውንድ ማስገባት እንችላለን ማለት ነው። እሺ በቪዲዮ ደግሞ አሳይን ካላችሁ ይሄን በጣም ቀላል ነው፣ በቪዲዮም ለማሳየት ማለት ነው። እስቲ አንዴ ወደ ፋይል ይሄዳለሁ ማለት ነው። ያስቀመጣችሁትን እሱን ተወስዳላችሁ ማለት ነው። ለምሳሌ አከን ይሄኛውን ቪዲዮ አሰርኩኝ ወደዚህ አስገባሁት። ከዛ እዚህ ጋር ጣል ታረጉታላችሁ። ቪዲዮ ነው እንግዲህ ይሄን ማሳያችሁ በቪዲዮ ነው። እነዚህ ደግሞ መጂ ቀደም የተጠቀምኳቸው እነዚህ ዲሊት አረጋቸዋለሁ። አንዴ ማርክ ታረጉትና ራይት ክሊክ ዲሊት ዲሊት ታረጋላችሁ ማለት ነው። እንግዲህ አሁን ያስም ያመጣሁትን ይሄንን ላስገባው። ይሄኛው እንግዲህ የዚህ መጀመሪያ ሙዚቃ አለች። ለምሳሌ ከፍቼ ላሳያችሁ። አያችሁ የቪዲዮ የሰራሁት ኢንትሮና የባክግራውንዱ እዚህ ጋር ተቀላቅሎብኛል። ይሄንን ቆርጬ አውጣዋለሁ። እንዴት ነው ቆርጬ የማወጣው? እቺም ገና መጀመሪያ ላይ እቺ የካርሰሩ አለች። እቺ መጀመሪያ ገና ቪዲዮ ልክ ሊጀምር ሲል ያለው ላይ ጫፉ ላይ ስንሄድ እቺ ምልክት አለች። እቺ ቀስት የምትመስለዋ ማለት ነው፣ መስቀል የምትመስለዋ እሷ ደብል ክሊክ ነክተን ደብል ክሊኳን ሳንለቅ ወደ ጎን እንወስደዋለን ማለት ነው። ገብቷችኋል? ደብል ክሊኩን ሳንወስድ ወደ ጎን እንወስደዋለን። ያው እንደዚህ ትወስዱታላችሁ። የዚህን ያልኩት ስራችሁ በቂ ነው። ልክ ኢንትሮ አልቆልኛል ማለት ነው። አሁን አይቀላቀልብኝም የባክግራውንድ ማጫውተው እና ኢንትሮ ስለማይቀላቀልብኝ ቀጥታ ከፍተዋለሁ ማለት ነው። ስቲኒየ ዛሬ እንግዲህ በጣም ደስ የሚል ማረጋጋት ነው። አንድ ኮድ በመጠቀም በዛች እንግዲህ እንደምታዩት ያው ቮሊሙ በጣም ከፍ ብሏል ማለት ነው። እንደምታዩት የፕሬዘንት እያደረኩ እያስተማርኩ ያሉት ነገር አለ። እንደገና ደግሞ ባክግራውንዱ ሸፍኑብኛል። እንዴት ነው ይሄን ነገር ማመጣጠን የምንችለው? እንዴት ማድረግ ይቻላል ለምትሉት ለምሳሌ ያክል ያው በኖርማል እንደዚሁ ያኔ እያስተማርኩ ነው። እንደገና ደግሞ ባክግራውንድ የሚጫወተው ቪዲዮ ደግሞ ሶሪ ሳውንዱ ያኔ ከማወሩ በልጦብኛል፣ ሸፍኖብኛል ማለት ነው። እስቲ ቼክ እናድርገው። እንዳያችሁት እኔ ከማወሩ እሱ በልጧል ማለት ነው። ባክግራውንዱ በልጧል ሸፍኖብኛል። ስለሆነ ይሄንን እንዴት ማመጣጠን እንችላለን የሚለው ያው እዚህ ጋር አለች። ባክግራውንዱ ላይ እንሄዳለን። አንዴ ክሊክ ነክተን ደብል ክሊክ ላይ ሆነን እንነካለን። ደብል ክሊክ ስንነካው አያችሁ እዚህ ጋር ያመጣልና ቮሊዩም ይላል። ቮሊዩሙን መቀነስ ነው በቃ። ወደ ጎን እዚች ጋር ትንሽ በስሷ እናረጋታለን። ከዛን ኦኬ። አሁን እስቲ ነው ፕሌይ። በጣም ብዙ በቪዋች ይመጣል። ለምሳሌ አንድ ሺህ አያችሁ። አሁን ለጆሮአችሁ እንኳን ቀለል ይላል። ወይም ደግሞ አሁንም ትንሽ በስሷ ወይም እንደዚህ እናረጋውና በቃ ሰላም ብቻ በቪዋች ይመጣል። ሰብስክራይብ አያችሁት አሁን እያወራ ነው። ሙዚቃውም በቃ እንዳይነብራችሁ እና በሙዚቃውም እንትን ትላላችሁ በትምህርቱም ትሄዳላችሁ ማለት ነው። እንዲህ እያደረጋችሁ ማስቀመጥ ቪዲዮ መልቀቅ ትችላላችሁ ማለት ነው። በጣም ቀላል ነው። ፊልሞራ በጣም የወረደ ነው ሲጀመር።
እንግዲህ ደግሞ ቪዲዮችን እንዴ ነው ማመጣጣን የሚችለው እንደሞ የሚለውን ላሳያችሁ ለምሳሌ ይሄ ረጅም ነው ባክግራውንዱ አጭር ነው ባክግራውንዱ ላይ ተቻ ትንሽዬ ናት ሙዚቃው ቪዲዮ ደግሞ በጣም ረጅም ነው ይሄን ራሱ ማመጣጣን ትችላላችሁ ምንም እናረጋው ከፈለገን ይሄ ባክግራውንድ የለቀቀው ከኋላ የሚጫወተው ለክስ ከዚህ ድረስ ካለቀ በኋላ ደግሞ እንዲጫወት ከፈለጋችሁ ቪዲዮን አንድ ክሊክ ታረጉታላችሁ ከዛ ኮንትሮል ፕላስ ሲ ወይም ደግሞ ራይት ክሊክ ተነኩና ኮፒ ታረጉታላችሁ ከዛ ነጭኛን ከርሰሯን የመጀመሪያ ነጭኝ ሳብ እናረጋታለን ከጥግል ያምጥተን ከዛ ነዚች ጋር ይፈልግነው ኬቱ ጋር ነው እንዲጀምር ለድጋም ይፈልግነው እዚህ ጋር ሆነ እዚህ ጋር እናረጋዋለን ከዛም በኋላ ቀደም ኮፒ አደረግነው አሁን ፔስት እናረጋዋለን ኮንትሮልን ሳንለቅ ኮንትሮልን ይዘን ኮንትሮልን ሳንለቅ ቪን እንነካለን ወይም ደግሞ ራይት ክሊክ ከዛ ፔስት ስንለው አያችሁ ጋባ ይሄኛው ሙዚቃ ድጋሚ እዚህ ጋር መጥቷል ማለት ነው አሁን እየደጋገመው ሙዚቃውን ይደለናል ወይም ደግሞ ቪዲዮ በቃ እዚህ ጋር እንዲደርስ ነው የምፈልገው እንዴ ነው እስከዚህ ድረስ የሚቆረጠው ካላችሁ ደግሞ በጣም ቀላል ነው ቀደም እንዳሳያችሁ መጀመሪያ ላይ እዚህ ጋር ያገብታችሁ ቀስቷን መስቀል የምትመስሏን እንደዚህ ቻርጋችሁ እንደዚህ ማሳጠርም ይቻላል እንደዚህ ማሳጠርም ይቻላል ነገር ግን እንደዛ ከመታሳጠሩ ምን ታረጋላችሁ ይቻላል ጆን ከርሰሮን ብቻ መስቀል እንዲሆን ሳይሆን ምታረጉት እንዲ ሳይሆን ከሰር ማይነስ ብቻ እንድታረጓታላችሁ ሳብ ታረጉትና ከዛ ለምሳሌ እዚህ ጋር ከሆነ እዚህ ጋር ታረጉታላችሁ እቺኛ ረጅሙን እዚህ ጋር ታረጓታላችሁ ከዛም በኋላ ቪዲዮ ላይ የቪዲዮ ላይ ማለት ነው አንድ ክሊክ ተነኩና ራይት ክሊክ ከዛ ስፕሊት ምትላለች ስፕሊት ምትለዋን ተነካላችሁ በመቀጠል እዛው ላይ ራይት ክሊክ ተነካላችሁ ዲሊት የሚለውን ተነኩታላችሁ ተቆረጠ ማለት ነው እንደገና ደግሞ ባክግራውንድም እኩል እንዲ ስትሬት እንዲቆረጥ ከፈለጋችሁ የባክግራውንድ ሙዚቃው ላይ አንድ ክሊክ ተነካላችሁ ራይት ክሊክ ከዛን ስፕሊት ምትሏን ተነካላችሁ ከዛም በኋላ አሁን ደግማችሁ ራይት ክሊክ ዲሊት አያችሁ ስትሬት መጥቷል ማለት ነው ቪዲዮም ያልቃል ሙዚቃውም እኩል ያልቃል ማለት ነው ስጨርሱ ኤክስፖርት ታረጉታላችሁ ከፈለጋችሁት ሳይዝ መጠን አፕሎድ ታረጉታላችሁ ማለትም በኤምፒ4 ከዛም በኤቪአይ በፈለጋችሁት ፎርማት ቪዲዮን አፕሎድ ማድረግ ትችላላችሁ ማለት ነው እንግዲህ ያው ኤምፒ4 እና ኤቪአይ ሲሆን ሳይዙ ይለያያል ማለት ነው እናንተ በፈለጋችሁት ሳይዝ በኤምፒ4 ከሆነ ያው ይጨምራል በኤቪአይ ደግሞ ሲሆን ይቀንሳል እንግዲህ የቪዲዮአችሁ ጥራቶች ይለያያሉ ማለት ነው አሁን የዛሬው ትምህርት እንደወደዳችሁ ተስፋ አደርጋለሁ ማለት ነው እንግዲህ ይሄን ቪዲዮ የጠየቀኝ ልጅ ነበር እንዴ ነው ማቀናበር የሚችለው ሙዚቃ ክላሲካሎችን ያልከኝ አይ ቲንክ ይሄ ሙሉ ማብራሪያ እንደገባ ተስፋ አደርጋለሁ ማለት ነው ጥያቄ ካላችሁ ማንኛውም ጥያቄ ኮሜንት ስር ልታስቀምጡልኝ ትችላላችሁ ማለት ነው ፕሊስ ሁላችሁም ሰብስክራይብ ማድረጋችሁን አትርሱ ማለት ነው በቀጣይ የምለቃቸው ቪዲዮዎች ስላሉ ማለት ነው እንግዲህ እኔ አብራችሁ የነበርኩኝ ባስሌለኝ ቻናሉን ባስሳብ ቲቪ ይባላል ማለት ነው በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘውላችሁ